ሶስቱ ፓርቲዎች ስም ከፍ ያለ ምስጋና ላቀርብ እወዳለሁ። በወቅታዊ ሀገራዊ ጉዳይ ላይ የጠራ ነው ጋዜጣዊ መግለጫ ነው። ሶስቱ ፓርቲዎች በጋራ የጠራ ነው እና መነሻ ጽሁፉን የእናት ፓርቲ ህዝብ የክፍል ኃላፊ አቶ ያየ አስማረ በጽሁፍ ያነቡልና ከዛ ከእናንተ ለሚነሱ ጥያቄዎች ምላሽ የምንሰጥበት ይሆናል ማለት ነው። በድጋሚ በጽሞና እንድትከታተሉን መልእክቴን ያግሮት ጥያቄን አቀርባለሁ። አደምስሰነዋል። መግለጫ በዘለለ የዜጎችን ደህንነት መጠበቅ ያልቻለው ገዢው ፓርቲ ከአሸባሪዎች ያልተናነሰ ህዝብን ለአደጋ እያጋለጠ ነው። በወቅታዊ ጉዳይ ላይ ከእናት መኢአድና ኢህአፓ ፓርቲዎች የተሰጠ መግለጫ። በኦሮሚያ ክልል እንዳሻው የሚፈነጨውና በስምም በግብርም የተለየ ካባ የሚደረብለት አለፍ ሲልም ለስልጣን ሚዛን ማስጠበቂያነት እየዋለ ነው የሚባለው ጨፍጫፊ ቡድን ኦነግ ሸኔ ኦሮሚያ ክልል በተጨማሪ በአዋሳይ ክልሎች በዋናነት በአማራ፣ በቤኒሻንጉል፣ በጋምቤላ፣ በሲዳማ ክልሎች እየተንቀሳቀሰ የህዝቡን ኑሮ ሁኔታ አስተጓጉሏል። ንጹሐንን በአሰቃቂ ሁኔታ ገድሏል፣ እየገደለም ነው። ቡድኑ እንደ ተራና ዓላማ ቢስ ተደርጎ በተደጋጋሚ ቢተረግም ቀረብ ብሎ ለሚታዘብ ቢያንስ ለራሱና በግልጽም በስውርም ለሚደግፉት የታወቀ ምክንያት ያለውና ዓለም ላይ ከተደረጉት የዘር ፍጅት ምክንያቶች ጋር በውል የሚገጣጠም ነው። ይህ የመንግስትን ቸልተኝነት ተጠቅሞ ባርድም ብገድል ምንም አይመጣብኝም ከሚልና አካባቢውን ከሌላ ቋንቋ ተናጋሪዎችና ሃይማኖት ተከታዮች ማጽዳት ነው። አሸባሪ ቡድኑ ወደ ሀገር ቤት አገባቡ ጀምሮ የተሰሩ መንግስታዊ ስህተቶች ለመኖራቸው ጥርጥር ባይኖርም አንድ እግሩን ምዕራብ ኦሮሚያ ጫካዎች ውስጥ ከተከለ በኋላም በከፍተኛ ሁኔታ መንግስታዊ መዋቅርና ማዘናጊያዎችን እንደሚጠቀም ብዙ ማሳያዎችን መጥቀስ ይቻላል። የረቀቀውን መዋቅራዊ ትስስር እንኳን ትተነው ከሁሉም የሚያሳዝነው ሽብር ቡድኑ ላይ የማያዳግም እርምጃ ወስጃለሁ። በቡድኑ የተያዘ አንድም አካባቢ የለም። የተንጠባጠበው ሲፈረጥ ዜጎች ተገደሉ። ቡድኑ ስጋት መሆን የሚያስችል አቅም የለውም። የተፈናቀላችሁ ወደ አካባቢያችሁ ተመለሱ የሚሉና ሰባራ መሳሪያዎችን ጨፍቆ ከቡድኑ የተማረኩ በሚል በሚዘውራቸው ሚዲያዎች አባስቶ በማስተጋባት የጭፍጨፋው መደላድሎችንና የማዘናጊያ መግለጫዎችን በማውጣት በተለይም በአማራው ላይ የሚደርሰው የዘር ፍጅት እንዳይወገስ ዓለም አቀፉ ማህበረሰብ ትኩረት እንዳያደርግበት ለፍጅቱ የማይናቅ አስተዋጽኦ አድርጓል። በእርግጥ ፍጅቱ ለጊዜው አንድ አካል ላይ ያነጣጠረ ይምሰል እንጂ የመጨረሻ ግቡ አገር ማፍረስና ፍርስራሹ ላይ ጎጆ የመቀለስ ተልካሻ ህልም ነው። በዚህም አለ በዚያ ገዢው ፓርቲ በክልሉ ባለ መዋቅር የሽብር ቡድኑን በመደገፍ የዘር ፍጅቱ ሀገር አቀፍም ሆነ ዓለም አቀፋዊ ትኩረት እንዳያገኝ በማዘናጋት አጀንዳ በማስቀየር የአካባቢው ማህበረሰብ ራሱን የሚከላከልበትን ሁኔታ በመንፈግ ለጥቃት በማጋለጥና ተቀዳሚ ስራው የሆነውን የዜጎችን ደህንነት የመጠበቅ ኃላፊነቱን ባለመወጣት ለተፈጸመው የዘር ፍጅት ወንጀል ተጠያቂ ነው። በሌላ በኩል በታሪክ በሚጠቀሱ የዘር ፍጅቶች መገናኛ ብዙሃን ያላቸው አስተዋጽኦ ትልቁን ድርሻ ይወስዳል። ደግፈው ይቆማሉ ወይ አይተው እንዳላዩ ሰምተው እንዳልሰሙ ያልፉታል። የኛዎቹ እየተጨፈጨፈ ያለውን ማህበረሰብ ጨምሮ በሚሰበሰብ ግብር የሚተዳደሩት የመንግስትና አፍቃሪ የመንግስት ሚዲያዎች በተራ ጉዳይ ጊዜያቸውን የሚያጠፉትን ያህል ለሰው ነፍስ ግድ የማይሰጣቸው ሆነው አይተው እንዳላዩ በማለፍ አለፍ ሲልም ለሌሎች ስለ ጉዳዩ አብዝተው ለሚጮሁ አካላት የተቃርኖ ዘገባና ማስተባበያ መርሃ ግብሮችን በመስራት ላበረከቱት አስተዋጽኦ ከፍርድ አያመልጡም። ትውልዱ በሚገባ መዝግቦ ይዞታልና። በሌላ በኩል በቂም ባይሆን የአቅማቸውን ያህል የሚጮሁትን እንደ ሰብአዊ መብት ኮሚሽን፣ ሰብአዊ መብት ጉባኤ የህይወት ዋጋ ጭምር የሚከፍሉ ቁርጠኛ የጸጥታ ኃይሎች የሚመሰገኑትን ያህል የመሰየም፣ ማጣራት፣ ማውገዝ፣ ዘላቂ መፍትሄ አቅጣጫ ማስቀመጥ ህገ መንግስታዊ መሰረትና ስልጣን ያላቸው እንደራሴዎች ምክር ቤት ያሉ ተቋማት ሆን ብለው ዝምታን በመምረጣቸው በሀገሪቱ እየሆነ ላለ የዘር ፍጅት የታሪክና የፍትህ ባለዕዳ ናቸው። ይህ የሽብር ቡድን በቅርቡ የአካባቢው ነዋሪዎች እንደገለጹት ከ1600 በላይ በመንግስት 338 ነው ቢልም የአማራ ብሔር ተወላጆች ላይ በኦሮሚያ ክልል በምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ
ሰኔ 11 ቀን 2014 ዓመተ ምህረት ባደረሰው ጭፍጨፋ ያዘነው የኢትዮጵያ ህዝብ እንባው ሳይደርቅ ሰኔ 27 ቀን 2014 ዓመተ ምህረት በዚሁ የቡድኑ የሽብር ግዛት በሆነው ቄለም ወለጋ ዞን ሐዋ ገላን ወረዳ ለምለም ቀበሌ መንደር 20 እና 21 እንዳካባቢ ነዋሪዎች መረጃ በመቶዎች የሚቆጠሩ የአማራ ተወላጆች በሆኑ በዋናነት ራሳቸውን መከላከል በማይችሉ ህፃናት፣ እናቶችና አረጋውያን ላይ ያነጣጠረ የዘር ፍጅት ፈጽሟል። በተጨማሪም ይህ የሽብር ቡድን በጋምቤላ ተወላጆች ላይ ተመሳሳይ የዘር ጭፍጨፋ ፈጽሟል። እንዲያውም የቅርቡን እናንሳ እንጂ ባለፉት አራት ዓመታት ብቻ ጎሳና ሃይማኖት ለይቶ ፍጅት ከቡራዮ እስከ መተከል፣ ከደንቡ ደሎ እስከ ጋዋ ቃንቃ፣ ከኤፍራታና ግድም እስከ አሊ ዶሮ፣ ከሊሙ እስከ በሪሶ፣ ከሃሮ እስከ ጊዳ አያና፣ ከባቦ ጌምቤል እስከ ቆንዳላ፣ ከጎሃ ጽዮን እስከ ጃርታ፣ ከሻሸመኔ እስከ አዲስ አበባ የደረሰው ግፍ አንድ ቀን ታሪክና ፍትህ ያወጡታል በሚል እናልፈው ካልሆነ ያልተፈጸመ የግፍ አይነት የለም። ስማችን ከላይ የተጠቀሰው ፓርቲዎች በተጠቀሰው ፍጅት የተሰማንን መሪ ሀዘን እየገለጽ የሚከተሉትን ምክረ ሀሳቦች ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማቀረብ እንወዳለን። አንደኛ፣ ከሌሎች ኢትዮጵያውያን ወንድሞቹ ጋር በመሆን ሀገርን እንደ ካስማ አጥንቶ ያቆየና ለውለታው የዘር ፍጅት ሰለባ የሆነው የአማራ ብሔር ላይ እየተፈጸመ ያለውን ዓለም አቀፋዊ ወንጀል ለማስቆምና ፍጅቱ በገለልተኛ አካል ተጣርቶ ጥፋተኞች ለሕግ እንዲቀርቡ ሁሉም ኢትዮጵያዊ ድርጊቱን ለዓለም አቀፉ ማህበረሰብ እንዲያሳውቅ ጥሪያችንን እናቀርባለን። ሁለተኛ፣ መንግስት በአካባቢው የአስቸኳይ ጊዜ በማወጅ አካባቢውን የመከላከያ ኃይሉ ብቻ እንዲቆጣጠር እንዲያደርግ፣ ወዲህም ለጥቃት የተጋለጠው ማህበረሰብ ራሱን ከእልቂት እንዲያተርፍ በልዩ ሁኔታ እንዲያደራጃቸውና እንዲያስታጥቃቸው እንጠይቃለን። ሶስተኛ፣ መንግስት በአጭር ጊዜ ውስጥ በየትኛውም የስልጣን እርከን ያሉ ይህን ድርጊት የፈጸሙና ያስፈጸሙ አካላትን ለፍርድ እንዲያቀርብ፣ ለዜጎች ደህንነትም ዋስትና እንዲሰጥ እየጠየቅ፣ ይህ ሳይሆን ቢቀር ግን መላው ኢትዮጵያውያንን ከጎናችን አሰልፈን ወደ ሌሎች ቀጣይ የሰላም የትግል አማራጮች የምንገባ መሆናችንን እየገለጽ ዝርዝር አፈጻጸሙን ጊዜው ሲቀርብ የምናሳውቅ መሆኑን ለመግለጽ እንወዳለን። አራተኛ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ የማህበረሰብ አንቂዎች፣ የሲቪክ ማህበራት፣ የፖለቲካ ፓርቲዎች ብሎም ሰብአዊነት የሚሰማ ሁሉ እየተፈጸመ ያለውን ጭፍጨፋ በስሙ የአማራው የዘር ፍጅት ብሎ በመጥራት በግልጽ እንዲያወግዘው ወገናዊ ጥሪያችን እናቀርባለን። አምስተኛ፣ በውጭ ሀገር የምትኖሩ ትውልደ ኢትዮጵያውያን አሁን እያደረጋችሁት ካለው ትግል በበለጠ የዘር ፍጅቱን ለዓለም በማሳወቅ በኩል የማይተካ ሚናችሁን እንድትወጡ ጥሪ እናቀርብላችኋለን። ስድስተኛ፣ መንግስት በቅጡ ሀዘናችን እንድንወጣ ባያውጅልንም በራስ ተነሳሽነት በሀገር ውስጥም ሆነ በውጭ ሀገር የምትገኙ ኢትዮጵያውያን በመጪው ሰኞ ሐምሌ 4 ቀን 2014 ዓ.ም ጥቁር ልብስ በመልበስ በቅርቡ በወለጋ፣ ቤኒሻንጉልና ጋምቤላ ለተጨፈጨፉ ወገኖቻችን የተሰማችሁን ሀዘን እንድትገልጹ ጥሪያችንን እያስተላለፍ በዕለቱ ከቀኑ 6:30 ላይ ሁላችሁም በያላችሁበት የአንድ ደቂቃ የህሊና ጸሎት እንድታደርጉ፣ መገናኛ ብዙሃንም ዕለቱን በሙሉ ሀዘናችሁን ከመላው ኢትዮጵያውያን ጋር እንደሚገባው እንድትገልጹ እንጠይቃለን። ፈጣሪ ሀገራችን ኢትዮጵያና ህዝቧን ይጠብቅ። የሀፓ መኢአድ እና እናት ፓርቲ ሐምሌ 1 ቀን 2014 ዓ.ም አዲስ አበባ ኢትዮጵያ። መንግስት አለ ግን ዜጎችን ደህንነት የመጠበቅና ከጥቃት የመከላከል ስራን በተመለከተ መንግስት ስራውን እየተወጣ አይደለም። ግልጽ አርፍ መንግስት አለ ግን ዜጎችን የመጠበቅ ኃላፊነቱና ግዴታውን አግባብ ባለው አይነት መልኩ እየተወጣ አይደለም። ሀገራዊ ምክክሩ በእንደዚህ አይነት ሁኔታ ማካሄድ ይቻላል ወይ? አዎ፣ ማካሄድ ይቻላል። ብቻ አይደለም፣ ሌላ ሁለተኛ አማራጭ ዛሬም ላይ ሆነም የለም። አዎ፣ ፍጅቱ ከእለት ወደ እለት እየጨመረ ነው። እዛ ጋ የመጣው እየጨመረ ነው የመጣው ወይንስ ትላንትና ሲሸፋፈን የነበረው በግልጽ መንግስትም ይናገረው ጀመር የሚለውን ነገር መመልከት መቻል ያስፈልጋል። ፍጅቶች፣ በመቶዎች የሚቆጠሩ ፍጅቶች ከዚህ ቀደም ነበሩ። መንግስት ግን ይህን ያክል ሰው እዚህ ቦታ ላይ በእንደዚህ አይነት መልኩ ተገደለ ወይ ተጠቃ ብሎ የትኛውም የኦሮሚያ ብሔራዊ ክልላዊ መንግስትም የፌዴራል መንግስትም ሲናገር ተሰምቶ አያውቅም። አሁን እየገፋ በሚመጣበት ጊዜ ይሄ ነገር እየወጣ ሰርፌስ ያደረገ እዛ ጋር መጣ፣ እየተነጋገርን እዚህ ጋር መጣ።
ሀገራዊ ምክክሩ እነኚህን ችግሮች ሁሉ ለመፍታት ጭምር ነው የሚያስፈልገው። ከዚህ ውስጥ መውጫ ብቸኛ መንገድ በመመካከርና ያላቀውን በማቅረብ ችግሮቻችንን በጠረጴዛ ዙሪያ ቁጭ ብለን ሶርት አውት ማድረግ በምንችልበት ጊዜ ወይም ደግሞ መፍታት በምንችልበት ጊዜ ነው ብለን ነው የምናምነው። ከትላንትና የበለጠ ሀገራዊ ምክክሩ ለኢትዮጵያ ዛሬ ይልቅ አስፈላጊ። በምን አይነት መልኩ ይሄዳል ያንን ሌላ ጊዜ የምናገርበት ጉዳይ ነው። ሰላማዊ የትግል እንቅስቃሴዎችን ኢትዮጵያ ያልሞከረችው አካሄድ የለም። ንጉሠ ነገሥቱን ከስልጣን ካወረደችበት ከ1967 መስከረም 2 ጀምሮ ኢትዮጵያ የደም ድሮን አለች። እንደ ጋዜጠኞች በደንብ በሚገባኝ ነገር መምራቱ ታውቃላችሁ። ኢትዮጵያ የጦር አውድማ ሆናለች። ዛሬም ያ እንደቀጠለ ነው የምንመለከተው። በሰሜናዊ ሀገራችን ክፍል ያለውን እንመለከታለን። በየትኛውም በሁሉም ሀገራችን አካባቢዎች ምናልባት ጥቂት በሚባሉ አካባቢዎች ካልሆነ በስተቀር በሰላም ህዝብ ወጥቶ የሚያድርበት በስጋት የሚኖርበት ነገር እዛ ጋር እንመለከታለን። ያ የስጋት ምንጭ ምንድን ነው? እርስ በርስ የመጠባባታችን ነገር ነው። እርስ በርስ የመገዳደላችን ነገር ነው። ስለዚህ ብቸኛው ከዚያ የመጠፋፋቱን የመገዳደሉን ነገር ኦልሬዲ ሞክረናል። ኢትዮጵያን ጥሩ ቤተ ሙከራ አድርገናት ግማሽ ምዕተ ዓመት ያክል ይህንን እየሰራንበት ነው ያለው። አሁንም በእኛ እዚህ ጋር በተቀመጥን በሶስት ፓርቲዎች እይታ ከሰላማዊ መንገድ ውጪ ኢትዮጵያን ወደሚፈልገው ትራክ ወይ ደግሞ ወደሚፈልገው መስመር ማምጫ ሌላ መንገድ የለም ብለናል። ስለዚህ የምናደርገው ቀጣይ ትግልም የተለያዩ አይነት ነገሮች እዛ ጋር እንሄድበታለን። ሰላማዊና ሰላማዊ ነው። የመጀመሪያው አሁን እያደረግን ያለ ነው። መንግስት ከዚህ ቀደም እያንዳንዳችን በግል በየፓርቲዎቻችን መግለጫ አውጥተን ነበር። ይሄንን እየተከሰተ ያለውን ጅምላ ጭፍጨፋና ፍጅት ከፍል እናደርገው ይገባል። ኢትዮጵያዊ በሙሉ ባንድ ድምጽ እምቢ ሊል ይገባል። ይሄ ግንቢ ላይ የተገደሉ የጥቂት በመቶች የሚቆጠሩ ወይ ደግሞ በዛ ሳይድ ባለው ቁጥር መሰረት 1500 አማራዎች ጉዳይ አይደለም። ይሄ የኦሮሚያ ክልል ጉዳይ ብቻ አይደለም። ይሄ የአማራ ክልል ጉዳይ ብቻ አይደለም። ይሄ የኢትዮጵያ ጉዳይ ነው። ዛሬ በዚህ ደረጃ ላይ የምንመለከተው ነገር ስር እየሰደደ በሚሄድበት ጊዜ ሀገር እንደ ሀገር የሚያተራምስ ነገር ነው የሚሆነው። ወደዛ ጋር ከፍ ለማድረግ ይህንን ስልጣንና መብት ያለው የሀገራችን የህዝብ ተወካዮች ምክር ቤት ብሔራዊ የሀገር ሐዘን ቀን እንዲያውጅ ብለን ጥሪ ያቀርበናል። ጥሪ ያቀረብንበት ምክንያት በደንብ አድርገን እንገልጻለን። ብሔራዊ የሀገር የሐዘን ቀን ታውጆ ሰንደቅ ዓላማ የሀገር ሰንደቅ ዓላማ ኢትዮጵያ ዝቅ ሲደረግ በመላ ዓለም ላይ በሚገኙ የኢትዮጵያ ዲፕሎማቲክ ሚሽኖች የኢትዮጵያ ሰንደቅ ዓላማ ዝቅ በሚደረግበት ጊዜ፣ በኢትዮጵያ መርከቦች ላይ ዝቅ በሚደረግበት ጊዜ ትልቅ መልእክት ያስተላልፋል። ጉዳዩን ከፍ አድርገን እዛ ጋር እንመለከተዋለን። ከፍ ባደረግነው ቁጥር ለመፍትሄውም የበለጠ ጥረት እናደርጋለን። የዛ ሎካሊቲ የዛ አካባቢ ህዝብ ብቻ ሳይሆን የሁሉም ኢትዮጵያውያን የ110 ሚሊዮን ኢትዮጵያውያን ጉዳይ እናደርጋለን። ያኔ እዛ ደረጃ ላይ በምንመጣበት ጊዜ መፍትሄውም እየቀረበ የመጣበት ጥያቄያችን ይህንን ማድረግ ባልተቻለበት እኛ ፓርቲዎች እኛ እዚህ ያለን ፓርቲዎች ብቻ አይደለም፣ ሌሎች የተለያዩ አካላት ይህንን ጥያቄ አቅርበዋል። በራሱ ምክንያት የተወካዮች ምክር ቤትን ጥሪ ተቀብሎ ማድረግ አልፈለገም። ይህም ባላደረገበት አንደኛው መንገዳችን ህዝባችን ኮሚኒኬት የምናደርግበት መጪው ሰኞ ሁላችን ጥቁር ለብሰን እንወጣለን። እናዝናለን። የክብር ሞት ሊሞቱ ላልቻሉ ወገኖቻችን እናዝናለን። የክብር ቀብር ሊያገኙ ላልቻሉ ወገኖቻችን እናዝናለን። ልናዝን ይገባል። ምክንያቱም ሪሞት አድርገን ሩቅ አድርገን እንዳንመለከተው እንደ ፖለቲካ ፓርቲ እዚያ ያለን ፖለቲካ ፓርቲዎች ሀገር አቀፍ ፖለቲካ ፓርቲዎች ነው። ስለዚህ እኛ ውስጥ ነው ይሄ ነገር እየተረጋ ያለው። እኛ እንከራከርለታለን፣ እንቆምለታለን እያልን ባለው ህዝብ ውስጥ ነው ይሄ ነገር እየተረጋ ያለው። ስለዚህ እኛ ውስጥ ነው። ወደ እያንዳንዳችሁ መጣበት ጊዜ ዛሬ ቤታችን አላንኳኳ ሊሆን ይችላል፣ ነገ ማንኳኳቱ ግን አይቀርም። ያ እንዳይሆን እምቢ እንድንል ነው መጪው ሰኞ ሁላችን ጥቁር ነበስ ህይወታቸውን እስከ ዘላለሙ ላጡ አንድ ቤተሰብ አንድ አባት ትዝ ይሉኛል፣ በጣም እያለቀሱ ሲናገሩ ስንት ልጆቻቸው ከነ ልጆቻቸው እንዳለቁባቸው እዛ ጋር ሲናገሩ
እነሱ ለዘላለም የሚያዝኑ ሰዎች ናቸው። እኛ ግን ህዝባችን የምንጠራው አንድ ይቀራክን ቆም ብለን እየሆነብን ያለው እየተጎዱ ያሉ ወገኖቻችን እናስብ ነው ዛሬ ያኛለን። መገናኛ ብዙሃን ባለሙያዎች ናቸው፣ የሬዲዮ የቴሌቪዥን ጣቢያ ወኪሎች ወይ ደግሞ ጋዜጠኞች ናቸው፣ ወይ ጋዜጣ የፕሪንት ሚዲያ ሰዎች ናቸው። በምትሄዱበት ጊዜ አው ሸሸ ገዳሚው እምንልበት ጊዜ አይደለም ያለንበት ጊዜ። ቁጭ ብለን ጭንቅላታችንን ጨምቀን መውጫ መንገድ የምንፈልግበት ጊዜ ነው። ቢያንስ ለአንድ ቀን ያክል ሸሸ ገዳሚውን ዘጋተን ዜናዎቻችን እናስተላልፋለን፣ መልእክቶቻችን እናገራለን። ነገር ግን የምንዘፍናቸው ነገሮች ግን ቆም ብናደርግ ሀገራችን ህዝባችንን ያለ እዳው እያለቀ ያለ ፖለቲከኞች አሉ። ምን ሰዎች የሆነ የአካባቢ እንትን ተቀናቃኞች ምናምን ነገሮች አይደሉም፣ በመኖሪያ ቀያቸው ነው እለት እለት እየረገፋሉ። ስለዚህ እነሱ እናስብ ብለን ያለ ነው። ከዚህ የተሻለ አካሄድ ለምንድን ነው የማሞክረው? ሁኔታዎች በሚያስገዱበት ጊዜ ልንሄድ የሚገባውን ነገር እንሄድበታለን። እርግጠኛው ነው የምናገረው አስገዳጅ ሁኔታዎች እየመጡ በሚመጡበት ጊዜ ዛሬ በዚህ እንሄዳለን፣ ነገ ደግሞ የተሻለ አካሄድ ምን ሊሆን ይችላል፣ በምን አይነት መልኩ አድርገን መንግስት ላይ ተጽዕኖ ልንፈጥር እንችላለን፣ እንዴት አድርገን ለህዝባችን ድምፅ ልንሆን እንችላለን የሚለውን ነገር በሂደት የምንመለከተው በቀጣይነት የምንመለከተው ሊሆን ይችላል። የመንግስት አካላት እንዳሉበት ይነገራል። የእናንተ ስምነት ምንድን ነው? ይሄ አንድ በእርግጠኝነት የምናውቀው ነገር በመቶዎች የሚቆጠሩ ሰዎች አንድ ቦታ ላይ በጅምላ እየተፈጁ ነው። መሞታቸውን እናውቃለን፣ መቀበራቸውን እናውቃለን። ቀብር ያላገኙ ደግሞ ጫካ ውስጥ የአውሬ ራት እንደሆኑ እናውቃለን። ገዳዩን አናውቅም። መንግስት በሚለን ኦነግ ሸኔ ነው፣ የዚያኛው ቃል አቀባይ ደግሞ ከውጭ ሆኖ ደግሞ እኔ እጄ የለበትም ዛጋ ይላል። ይሄንን መመርመር ሊመረምር መብቶ የሰጠው አካል ህዝብን የመከላከል ኃላፊነት ይጣለበት አካል ማን ነው ብሎ በግልጽ ሊቀመጥ ይገባል። የመንግስት መዋቅር ውስጥ ያሉ ሰዎች ሊሆኑ ይችላሉ፣ ከምንሰማው ከሰሞኑ በየእንትኖቹ ያም እጅ ላይ ኖርበት ይችላል። ይሄንን መርምሮ የመጨረሻው ጥግ ድረስ እና ይሄንን ገመድ ይዞ ጫፉ ድረስ የመድረስ ኃላፊነት ይሄንን ኃላፊነት የወደቀበት የመንግስት አካል እዛ ጋር አለ፣ እንዲያወጣው እዛ ጋር ይገባል። ይሄ ምርመራ በዚህ ደረጃ መቆም የለበትም ነው የምንለው። የዘር ፍጅት ዓለም አቀፍ ወንጀል ጭምር ነው። አግባብ ባለው አይነት መልኩ በገለልተኛ በሆኑ አካላት መመርመር መቻልበት ነው። እንዲህ አድርገን ጉዳያችን ልንመለከት ካልቻልን እያልበሰበስን በሄድን ቁጥር በዝምታ እንደ ሀገር እንጠፋለን፣ እንፈርሳለን። ያንን ደግሞ አንፈቅድም። ምክንያቱም ዛሬ እኔ እናንተ ነው ያለን፣ እኛ ነን ዛሬ ያለን፣ ለኢትዮጵያ እኛ ነን ያለን፣ ልንናገርላት ያለን እኛ ነን፣ ልንቆምላት ያለን እኛ ነን። ምናልባት ሀገርን ለቀጣይ ትውልድ አግባብ ባለው አይነት መልኩ የማስተከብ ኃላፊነት እኔና እናንተ ላይ ነው የወደቀው። በእንደዚህ አይነት መልኩ ሊመረመር በገለልተኛ አካል ይገባል። የሞት ዜና ተለምዷል። አዎ፣ ከኢትዮጵያዊ ስነ ልቦና በራቀ መልኩ ሰው መገዳደል ከጥንትም ጀምሮ ያለ ነው። በመጽሐፍ ቅዱስ ቃየል አቤልን ከገደለበት ጊዜ ጀምሮ ሰው እየተገዳደለ ነው። ግን ኢትዮጵያዊ ገድሎ እንኳ በስተት እንኳ ገድሎ ይሄ ሰው ይሄ ወንድም ያሳሳተኝ ብሎ አልቅሶ ነው ወደ ጫካ እንኳ በሚገባበት ጊዜ ከዛ ከገዳዮቹ ለማምለጥ ማለት ነው፣ ሊበቀሉት ከሚችሉ ሰዎች። ዛሬ እኛ እናርዳለን። ነፍሰ ጡር ሴት ተገሎ ጽንስ የሚወጣበት ጨቅላ ህፃን ጡት እየጠባ ያለ የሳምንት የአስር ቀን ህፃን የሚገደልበት ሴንስ የማይሰጥ ነገር። ወደዚህ ድረስ ሀገራችን አድጋለች ሳይሆን ወደዚህ ድረስ ሀገራችን ዘቅጣለች። ይህን ግልጽ አድርገን መነጋገር መቻል አለብን። አዎ እየተለማመድ ነው። በነገራችን ላይ መለማመዳችን ነው ወደዚህ አይነት ክፉ ደረጃ ያደረሰ። እንዲህ አይነት ክፋትን መለማመድ ሳይሆን ኖ ማለት መቻል አለብን። አንድ ላይ ሆነን ኖ ማለት መቻል አለብን። ኖ የማለት አቅም ስለጠፋን፣ አይሆንም በቃ የማለት አቅም ስለጠፋን ዛሬ ሀገር እዚህ ደረጃ ደርሳለች። የዜጎች አፈና ተብሎ መጨረሻ ላይ የጠየቀ ጥያቄ፣ አዎ የዜጎች አፈና አለ፣ መንግስት አለ ብለናል። መንግስት ግን ኃላፊነቱን አግባብ ባለው አይነት መልኩ እየተወጣ አይደለም።
ዛሬ ዘን ይመጣ ነው ጅምላ ጭፍጨፋው ነው እጅግ በጣም ብዙ ጥፋቶች ይደረጋሉ እጅግ በጣም ብዙ ጥፋቶች ይደረጋሉ በጠራራ ፀሐይ ሰዎች እየተወሰዱ የት ቦታ እንዳሉ የማይታወቅበትና ደብዛቸው የሚጠፋበት ከተወሰነ ጊዜ በኋላ የት እንደነበረ ሳያቅ ብቅ የሚልበት አይነት ነገር ዛጋ የሞቱት ህይወታቸው አልፏል በግፍ ተጨፍጭፈዋል አሁን ደግሞ ያሉት ጊዜ በማይሰጠው በሚያሳዝን መልኩ ሁነት ለመናገር በረሃብ ይያለቁ ነው ያሉት በውሃ ጥም ይያለቁ ነው ያሉት በመጣለያ ችግር ዛሬ ክረምት ነው በክረምት ችግር ውስጥ ነው ያሉትና ይሄ ሌላው ደግሞ አንገብጋቢ ችግር መሆኑን እያየን ያለ ነው ይሄንን እንግዲህ መድረስ የሚገባው አንደኛ እንደተባለው ህዝብን አስተዳድራለሁ የሚል መንግስት ነበር ይሄንን ቶሎ እነዚህ አካባቢ ላይ ደርሶ ምግባቸውን መጣለያቸውንና የህክምና እርዳታ ማረጋ የነበረበት ወደ ቀያቸው እንዲመለሱ ሰላም መረጋጋት መፍጠር የነበረበት ነበር አለመታደል ሆኖ እንግዲህ ይሄንን የሚታደግ እንዲህ አይነት ነገሮችን የሚፈጽም መንግስት ስለሌለን በቸልተኝነት በይሁንታ በፍቃደኝነትም ጭምር እንዲህ አይነት ነገር እንዲፈጸም የሚፈልግ አካል ስላለ ያ ሊደርሳቸው አልቻለም ሪታው ጮህቱ አሁንም እየደረሰ ነው ያለው ለዚህ ነውኛ ዓለም አቀፍ ገለልተኛ የሆነ አጣሪ ቡድን ባስቸኳይ ይግባ ረድኤት ድርጅቶች ባስቸኳይ ገብተው እነዚህን ሰዎች በህይወት የመታደግ የመኖር መብታቸውን ይጠቀሙላቸው እየጮህን ያለ ነው እኛ እንግዲህ ያው እንደምታውቁት ተቃዋሚ የፖለቲካ ድርጅት ነን እርዳታ ይዘን መሄድ አንችልም ይህንን የምናረግበት ማውድ የለም ያው ህግ የሚባል ነገር አለ እርዳታ ስታገኙ ከየት ነው እንዴት አገኛችሁ ከየት መጣ የሚለውት ነገሮች ሁሉ ስለሚኖሩ ይህን አላረግንም ነገር ግን ህዝባችን ከዚያ ችግር ውስጥ እንዲወጣ በተለያየ አጋጣሚ እርዳታ እንዲደርሳቸው ከችግር እንዲላቀቁ ጥሪ ያደረግን ያለ ነው ይህን ጥሪ የሚሰማው መንግስትም እንዲሰማ ረድኤት ድርጅቶች ዓለም አቀፍ ተቋማት ይህንን ነገር እንዲያረጉ ህዝባችንም እዚያው አካባቢ ያለው ህዝብ ደግሞ እነዚያን ወንድሞቹን በሞት አጥቷል እንደገና ደግሞ በረሃብ ደግሞ እዚያው ፊቱ ሲሞቱ እያየ የነሱን ሀብትና ንብረት ከመቀራመት ይልቅ እነሱን ማዳን ግዴታው ስለሆነ ዛሬ በአማራ ላይ የተፈጸመው ሞት ነገ በማንም ላይ የማይቀር መሆኑን ተረድቶ የወር ተራ ጉዳይ የጊዜ ጉዳይ ነው እንጂ ህዝብ እንዲህ ያለቀ በየተራ በዘሩ በማንነቱ በሃይማኖቱ በቋንቋው እየታረደ የሚኖርበት ሀገር ስለማይቀጥል ተጋቦቱ ወይም ደግሞ መሄጃው ለሌላውም ሊደርስ ስለሚችል ይሄንን ቆም ብሎ ማሰብ ይጣበቃል የሚል እምነት ነው ያለን ያካባቢውን ህዝብ ማስተጣቅ የሚለው ነው እንግዲህ አንድ ህገወጥ አካል ሲኖር ህግ የማይመራው በህግ የማይመራ ወይም ደግሞ መንግስት ወይም ደግሞ የጸጥታ አካል የማያቀው አካል እየገባ ህዝብን ሲገድል ህዝብን ሲጨፈጭፍ የሚጨፈጨፈው ህዝብ ደግሞ በባዶ እጁ ሆኖ በየለቱ ሲሞት ሲገደል ማየት የተለመደ ሆኗል ይሄንን በተመለከተ እንግዲህ ራሳቸውን ለመጠበቅ የሚያስችላቸው በመንግስት የሚታወቁ ዜጎች ራሳቸውን ለመከላከል የሚያስችላቸውን የትጥቅ የአደረጃጀት ስራ መፍጠር ግድ ነው ይሄ በየትም ዓለም ላይ ያለ ነው እያንዳንዱ በራፍ ላይ እውነት ለመናገር በመላ ሀገሪቱ እያንዳንዱ ላይ ጸጥታ እናቁም ብንል ሊቆም አይችልም ከወጭም ከሰው ኃይልም ከጊዜም በአጠቃላይ ከመዋቅርም አንጻር ስናየው የማይቻል ነው በመቶ 10 ሚሊዮን ውስጥ 110 ሚሊዮን ታጣቂ እናርግ ብንል በሙሉ ህዝቡ ታጣቂ ነው የሚሆነው ነገር ግን ከዚያ አካባቢ ካሉ ሰዎች ውስጥ መርጦ አካባቢ ሊያስከብሩ አካባቢው ሊጠብቁ የሚችሉ መረጃ ሊሰጡ የሚችሉ ሰዎችን ማስተጣቅና አካባቢያቸውን መጠበቅ የሚያስችሉትን ሁኔታ መፍጠር ይሄ ህዝቡን ወደ ጦርነት ወደ ዘት የሚወስድ አይደለም የሚመጣውን ኃይል ሊገድል የሚመጣውን ኃይል ነው የሚቋቋሙት እንጂ እዚህ ያለው ማህበረሰብ ወይም ደግሞ ራሳቸውን እንዲገሉበት አይደለም ገዳይ ሲመጣ ዝም ብሎ ቁጭ ብሎ የሚጠብቅበት ምክንያት የለም በእኛ እምነት አካባቢው ላይ ያሉ ሰዎችን ማደራጀት ወጣቶችን ማንቃት ሽማግሌዎችን ማንቃት መረጃን መለዋወጥ ትጥቅ ማስተጣቅ ተገቢ ነው ገዳይ እየመጣ ህፃናትን ሲገድል ሌሎች አቅም ያላቸው እየሸሹ ህፃናትና ሴቶች ማህፀናቸው የነፍሰ ጥሩ የሆኑ ሰዎች ወዳቸው እየዘነጠለ የሚገደልበትንና ልጅ እየወጣ እናት ላይ የሚወረወርበትን አሰቃቂ ሁኔታ ከመመልከት እንዲህ አይነት አደረጃጀት ቢፈጠር አካባቢው ራሱን ጸጥታ ያስከብራል ቢያንስ በዋናነት ጸጥታ የማስከበር ኃላፊነት ያለበትን ማዕከል ደግሞ እንዲነቃና መረጃ እንዲለዋወጥ ያደርጋል የሚል እምነት ስላለን ነው እንጂ ወደ እርስ በርስ ጦርነት እንዲያስገባም አይደለም እንግዲህ ምንድነው በፍጅቱ ላይ የመንግስት እጅ አለበት የሚባል ነገር አለ እውነት ነው እንግዲህ እንደሰማናቸው አንዳንዶቹ ሲያረጉ ቀበሌው ሲጠየቅ ወረዳውን ያዘዘኝ ወረዳው ሲጠየቅ ደግሞ ዞኑ ያዘዘኝ የሚባል አለ
ራሳቸው ከመንግስት ከብልጽግናው አካል ከፓርላማም ውስጥ ያሉ ሰዎች በስልጣንም ላይ የነበሩ ሰዎች ይሄ ሸኔ የሚባል ቡድን በመንግስት የሚደገፍ በመንግስት የሚታደግ አይዞህ የተባለና መረጃ የሚሰጠው ነው የሚል መረጃዎች እየወጡ ነው ያሉት። ይሄ ግን በደንብ መጠናት አለበት። ምክንያቱም ችግሩ በጣም ከባድ ነው። እልቂቱ ከባድ ነው። እንደዚህ እንደ አንድ ሰው እንደ ሁለት ሰው እንደ ተራ ነገር ልንቆጥረው አይገባም። በግልጽ የተገደሉት ሰዎች ስንት ናቸው? ማን የገደላቸው? መቼ ነው የተገደሉት? ለምንድን ነው የተገደሉት? እነማን ናቸው እዚያ ውስጥ እጃቸው ያለበት? ከፌደራል መንግስት እስከ ቀበሌ ድረስ እነማን ናቸው ተብለው በስም በግብር ተለይተው መቀመጥ ያስፈልጋቸዋል። ይሄ ደግሞ መጣራት አለበት። ይሄ ሲጣራ ደግሞ በዚህ መንግስት ማጣራት አይደለም። አሁን አይታችኋል የሚሰጠው መንደርደሪያ፣ የአካባቢው ሰው ከ600 ሰው በላይ ሞቷል ይላል። የተቀበረው ከተቀበረው ያልተቀበረው ይበልጣል ይላል። መንግስት ደግሞ የለም 338 ናቸው ይላል። እንዲህ አይነት ተደጋጋሚ ውሸቶች፣ የመረጃ የተዛቡ መረጃዎች እየተሰጡ ነው ያለሁት እና ይህንን ገለልተኛ የሆነ አጣሪ ቡድን ዓለም አቀፍ የአጣሪ ቡድን ገብቶ ይህንን የዘር ጭፍጨፋ፣ የማንነት ጭፍጨፋ፣ የሃይማኖት ጭፍጨፋ ለአንዴና ለመጨረሻ ጊዜ የሚቆሙበትን አሰራርና ሂደት መዘገብ በደንብ በማስረጃና በመረጃ መሰብሰብ ያስፈልጋል የሚል እምነት ስላለን ነው። አሁን ከሌ ነው ብለን በግብታዊነት በስሜት በደረሰብን ግፍ በህዝባችን ላይ በደረሰው በደልና እንትን ብቻ ሳይሆን ማስረጃዎቹን በደንብ መያዝ ያስፈልጋል። ለእናንተም ለጋዜጠኞች ይህንን መልእክት ስናስተላልፍ ይሄ የተጣራ እውነት የተቆጠረ በትክክል የተመሰከረለት መሆን እንዳለበት ስለምናስብ ነው እንጂ ችግሩ ምንጩ በእኛ እምነት የት እንደሆነ እናውቀዋለን። አንዳንዶቹን ምንጮቹ አሉን፣ ግን ምንጩ የት ላይ ሊያርፍ እንደሚችል መጨረሻ ጭራው ማጋ እንደሚሆን እሱን ማየትና ማረጋገጥ ስለሚያስፈልግ ነው በዚያ ላይ እንትን ያልነው እና ሌላው ምንድን ነው ጠቅላይ ሚኒስትሩ በተናገሩት መነሻ ነው እንዲህ አይነት ችግሮች የሚደርሱት የሚል ነገርም ጥያቄ ቀርቧል። እንግዲህ ያው ንግግሮች ሁል ጊዜ ለነገር መነሻዎች ናቸው፣ ለድርጊት ለአፈጻጸም ቅርብ ናቸው። ይህንን ነገር መገሰጽ የነበረበት የሀገሪቱ የበላይ ባለስልጣን የሆነው ፓርላማው ነበር። እንዲህ አይነት ህገ ወጥ የሆኑ ነገሮች፣ ህዝብን ለህዝብ የሚያጋጩ ነገሮች ስልጣኑን ተጠቅሞ አስፈጻሚውን አካል እንዲህ አይነት የመረጃ ስህተት የተዛባ ነገር ሲናገር ይሄ ትክክል አይደለም ብሎ መገሰጽ፣ እንደውም ከስልጣኑ ማገድ ትክክል አለመሆኑንም ወደ ፍትህ አካል እንዲቀርብና ለሚደርሰው ችግር ተጠያቂ ማድረግም የነበረበት መንግስት የሚባለው አካል ፓርላማው ነው። ይሄ ደግሞ አለመታደል ሆኖ እንደምታውቁት በአንድ ፓርቲ የሚሰበሰብ ነው የኛ ሀገር ፓርላማ። ይሄንን ለማድረግ የሞራል የህሌና ፈቃደኝነት ይጠይቃል። እነዚያ ሰዎች ደግሞ ይህን ለማድረግ ይችላሉ ወይ ብለው የሚለውን በጥያቄ ምልክት ውስጥ ማስገባት እንችላለን። ታሪክ ግን ነገ ፍትህ ሲቀርብ ወደ ፍትህ አደባባይ ስንሄድ ግን አገራችንና ህዝባችን ወደዚያ መስመር ሲሄዱ እነዚህ ጥያቄዎች ሁሉ እነዚህ መነሻዎች ሁሉ ማስረጃ መረጃ ሆነው መቅረባቸው እንደማይቀር ማረጋገጥ ይቻላል። የአማራ ክልል የጸጥታ ኃላፊዎች ወደ ወለጋ ክፍል ገብተዋልና በዚህ ምክንያት ነው አሁን ሁለተኛው እንትን ጭፍጨፋ የተደረገው የሚለው ነገር እውነቱን ለመናገር እኛ መረጃ የለንም። ገብተዋል አልገቡም የሚለውንም መረጃ የለንም። ከገቡ ስለምን ህዝቡን አላዳኑትም? ታዲያ ደግሞስ አሁን ባለው የመንግስት አወቃቀር፣ አሁን ባለው የዚህ የፌዴራሊዝም የዘር አወቃቀር የአማራ ክልል ልዩ ኃይል ኦሮሚያ ክልል ወይም ኦሮሞ አማራ ክልል መግባት ይችላሉ የሚለውን እሱን በደንብ ማጣራት ያስፈልጋል። ህግም አይፈቅድላቸውም፣ አይሄዱም። ግን እነሱ እንደሚሉት ሲሮጡ ሳይሆን የገደሏቸው፣ ሲሸሹ ሳይሆን የገደሏቸው፣ ፈርተው ሲሄዱ ሳይሆን የገደሏቸው፣ የታቀደ የታለመ ሆን ተብሎ ለሌላ ቀን ያቆዩት ሰኔ 11 እዚያ ላይ ያደረጉ፣ ሰኔ 27 ደግሞ የመጨረሻውን እዚያ ላይ ፈጽመዋል። ሌላ ቀን ደግሞ ሌላ ጋር እንዲያደርጉ እቅዱ ስልቱ አለ። በዚያ መሰረት እየተሄደበት ያለው ነው። አሁን መንግስት የሚሰጠው የተድበሰበሰ እየሸሹ ያሉ የፈሩ የሚለው ይሄ ተራ ንግግር ነው። ነገ ግን ከተጠያቂነት አያድን። ተወደደም ተጠላም ቁጥር አንድ በዚህ የዘር ማጥፋት የአማራን ህዝብ በጅምላ መጨፍጨፍ ሴቶችንና ህፃናትን በመግደል ቁጥር አንድ የፍትህ ተጠያቂ መንግስት ነው። ይህንን ማረጋገጥ ያስፈልጋል። በስሙ ደግሞ መጥራት ያስፈልጋል። በስሙ አማራ ነው የሞተው። እነሱ እንደሚሉት ኦሮሞም እየሞተ ነው፣ ሊሞት ይችላል። ኦሮሞ እንዲሞት ተፈርዶበታል። የመንግስት አካላት ኦሮሞም እየሞተ ነው ይላሉ። አማራ ሞተ ላለ ማለት ኦሮሞም እየሞተ ኦሮሞ እንዲሞት ተፈርዶበታል፣ ለሱ ተፈቅዷል ማለት ነው። ስለዚህ የሚሰጡት ምሳሌና ወይም ደግሞ ማስተባበያ እንኳ በአንዱ ላይ የሞት እንዲሞት የተፈረደበት አንዱ ደግሞ ከሞት እንዲድን የተፈቀደ አይነት ነገር ነውና ይሄ ሁሉ ማድበስበስ፣ ይሄ ሁሉ ነገር ነገ የመጀመሪያው የጄኖሳይድ
የዘር ማጥፋት ወንጀል ተጠያቂ ባለም አቀፍ ህግ መሰረት ተጠያቂዎች እንደሚሆኑ ስለሚያውቁት በዚህ አጋጣሚ እንደዚህ አድበስበሰን ይሄ ኦሮሞቹም እኮ እየሞቱ ነው፣ በዚህ በኩል እኮ ሌሎችም እየሞቱ ነው። እኛ የማንንም ሞት አንፈልግም። አላፊነቱን መወጣት፣ ስራውን መስራት፣ የህዝብን ደሞዝ እየበላ ወንበር ላይ ተቀምጦ የማይገባውን ስራ መስራት፣ የሚገባውን ስራ መተው፣ ይሄን ስራህን አቁምና ህዝብን የማዳን ስራ ነው የምንለው እንጂ ኦሮሞ ስለሞት አንደነስትም፣ አማራ ስለሞት አንደነስትም፣ ሲዳማው፣ ሀድያው፣ አማሮ፣ ቤንሻንጉል፣ ደራሼ ላይ የተፈጸመው ግፍ እነሱ የሚያሳዝናቸው የነሱ ባለስልጣናት ሲሞቱ እነከሌም እኮ ሞተዋል ብለው እንደ ማካካሻ ነገር ሊያመጡት ይችላሉ። እና የሚነገሩትን ነገሮች ሳይሆን የሚሆነውን ነገር ላይ ብቻ ሰርተን ህዝባችን የምናድንበትን ሁኔታ ማመቻቸት አለብን ብለን ነው የምናስበው። ቅድም አንድ ጥያቄ መቼ ነው የሰላማዊ ትግሉን ታዲያ የምትጀምሩት የሚል ነገር አለና፣ ይሄ እኮ መንደርደሪያችን ነው። ሰላማዊ ትግል እኮ መንደርደሪያው አንዱ ይሄ ነው። ለህዝባችን የተፈጸመውን ግፍ፣ ለህዝባችን የደረሰውን ግፍ እናደርሳለን፣ ለእናንተ እናገራለን፣ እናንተ ለህዝባችን ትነግሩልናላችሁ። ይሄ መንደርደሪያችን ነው። ወደ ህዝቡ እየገባን ነው። ነገ ህዝቡ ና ከጎናችን ቁም፣ ይሄ ነገር መቆም አለበት ብለን ለምንወስናቸው ውሳኔዎችና ለምናደርጋቸው የተግባር እንቅስቃሴዎች ይሄ መንደርደሪያችን ነው። ይሄንን የሶስታችን ፓርቲዎች ትብብር በዚህ አይነት መንፈስ የህዝባችንን ችግር ለመቅረፍ የሚያስችልና የሀገራችንን ህልውና ሊያስቀጥል በሚችል መልኩ እየተንቀሳቀሰን መሆኑን ማሳያ ነው አንዱና፣ ሌሎችን ቅድም ወንድሞቼ እንዳሉት ጊዜው ወቅቱ ሲደርስ ደግሞ ያው መረጃ ነው እንደምታውቁት። ስትራቴጂ አይነገርም፣ መቼ የት ለምን እንደሚደረግ ደግሞ እንደምናደርገው ያንን ደግሞ እንገልጽላቸዋለን የሚል ሀሳብ ነው ያለኝ።